The Da Vinci Code. ፍንጮች የላንግደን አይኖች ፍለጋው ከተጀመረ ጀምሮ ከኮምፒውተሩ ስክሪን ላይ አልተነቀሉም። 5 ደቂቃዎች አለፉ። 2 ፍንጮች ብቻ ብቅ አሉ። ሁለቱም ተዛማጅነት የሌላቸው ነበሩ። መስጋት ጀምሯል። ፓሜላ ጌቱም ከጎን ባለው ክፍል ውስጥ ትኩስ የሚጠጣ ነገር እያዘጋጀች ነው። ላንግደንና ሶፊ ካቀረበችላቸው ሻይ በተጨማሪ በሞኝነት ቡና እንድትጨምርላቸው ጠይቀዋት ነበረ። በሚቀጥለው ክፍል ውስጥ የሚሰማው የምድጃ ድምፅ ደግሞ ላንግደን ጥያቄያቸው ወዲያው የሚፈላ ኔስካፌ እንደማያስጠላቸው እንዲጠረጥር አድርጎታል። በመጨረሻም ኮምፒውተሩ የደስታ ድምፅ አሰማ። ሌላ አገኛችሁ መሰለኝ አለች ጌቱም በሌላኛው ክፍል ውስጥ ሆና። ርዕሱ ምን ይላል? ላንግደን ስክሪኑን ተመለከተው። ግሬይል ወይንም ጽዋ፣ አሊጎሪ በመካከለኛው ዘመን ስነ ጽሑፍ ውስጥ በሰርጋዌን እና በአረንጓዴው አርበኛ ላይ የተጻፈ ድርሰት። የአረንጓዴው አርበኛ አሊጎሪ ሲል ጮሆ መለሰላት። ብዙም አይጠቅማችሁም አለች ጌቱም። ለንደን ውስጥ ብዙም በአፈ ታሪክ የሚነገርላቸው አረንጓዴ አርበኞች የሉም። ላንግደንና ሶፊ ከስክሪኑ ፊት ለፊት ተቀምጠው 2 ተጨማሪ ፍንጮች እስኪመጡ ድረስ በትዕግሥት ተጠባበቁ። ቀጥሎም ኮምፒውተሩ ያመጣው ፍንጭ ያልተጠበቀ ነበረ። ዳይ ኦፐርን ቮን ሪቻርድ ዋግነር፣ የዋግነር ኦፔራ። የዋግነር ኦፔራ? ስትል ጠየቀች ሶፊ። ጌቱም አንድ በፍጥነት ሻይ የሚሆን የሻይ ቅጠል እሽግ ይዛ ብቅ አለች። አስገራሚ ግጥምጥሞች ነው። ዋግነር አርበኛ ነው እንዴ? አይደለም አለ ላንግደን በድንገት የመከንከን ስሜት እየተሰማው። ነገር ግን የታወቀ የዓለም አቀፍ ውብ ድርጅት አባል ነው። በሆዱ ደግሞ ከሞዛርት፣ ቢትሆቨን፣ ሼክስፒር፣ ጌርሻዊን፣ ሁዳኒ እና ዲዝኒ ጋር ሲላከለበት በህቡ ድርጅት አባላት አርበኞቹ ሐውልቶች የጽዮን ገዳምና ቅዱስ ጽዋው መካከል ስላለው ትስስር ብዙ መጽሐፍ ተጽፈዋል። ይህን ማየት ፈልጌ ነበረ። ሙሉ ጽሑፉን እንዴት ነው ማየት የምችለው? ሙሉ ጽሑፉን ማየት አያስፈልጋችሁም አለች ጌቱም። ከላይ ያለውን ርዕስ ብቻ ተጫኑት። ያን ጊዜ ኮምፒውተሩ ያስቀምጧቸውን ቁልፍ ቃላት ከፊት ለፊታቸው 1 ኋላቸው ደግሞ 3 ገላጮችን በማስገባት ያሳዩታል። ላንግደን ያለችው ባይገባውም ቀስቷን በደማቁ ርዕስ ላይ አኑሮ ተጫነው። አዲስ መስኮት ብቅ አለ። ፓሪስ ፋል የተሰኘው አፈታሪካዊ አርበኛ፣ በአከራካሪ ሁኔታ ሲፈለግ የቆየው አፈታሪካዊ ጽዋ፣ በ1855 ዓመተ ምህረት የለንደኑ ፊላርሞኒክ ዲቫ የተሰኘው የሪቢካ ፖፕ የግጥም ስብስብ፣ በባይሩዝ ጀርመን የሚገኝ የዋግነር ሐውልት። የተሳሳተ ጳጳስን ያገኘ ነው አለ ላንግደን ተከፍቶ። የመፈለጊያ ዘዴው ቀላልነት ግን ሳያስገርመው አልቀረም። ከፊት ለፊቱ በኮምፒውተሩ ስክሪን ላይ የተደረደሩት ቁልፍ ቃላት ከነአገባባቸው የዋግነር ፓርሲፋል ኦፔራ ለመግደላዊት ማርያምና ለኢየሱስ ክርስቶስ የዘር ሐረግ ማስታወሻነት በአንድ ወጣት አርበኛ የተነገረ ታሪክ እንደሆነ የማስታወስ አቅም ነበራቸው። ታገሱ አለች ጌቱም። ጨዋታው የቁጥር ነው። ማሽኑ በቁጥሮቹ እንዲጫወት ተውት። በሚቀጥሉት ጥቂት ደቂቃዎች ውስጥ ኮምፒውተር ስለ ዘዋሪ ገጣሚያንና አቀንቃኞች፣ የፈረንሳይ ዝነኛ አዝማሪዎችን ጨምሮ ጽዋውን የሚመለከቱ ብዙ ፍንጮችን አቀረበ። ላንግደን አዝማሪና ካህን የሚሉት ቃላት እንዲሁ እንዳልተገጣጠሙ ገብቶታል። ዘዋሪዎቹ ገጣሚያንና አቀንቃኞቹ ስለ ክብር ሴትነት እየዞሩ የሚሰብኩ የመግደላዊት ማርያም ቤተ ክርስቲያን ተጓዥ አገልጋዮች ወይንም ካህናት ነበሩ። አሁን እስከምንገኝበት ዘመን ድረስ አዝማሪዎቹ እመቤታችንን ወይንም ራሳቸው ለዘላለሙ አሳልፈው ለሰጧት ምስጢራዊና ውብ ሴት በመዝሙር ያወድሷታል። ላንግደን በነገሩ በመጓጓት የቀረውን ጽሑፍ ቢመለከተውም ምንም ጠቃሚ ነገር ሊያገኝ አልቻለም። ኮምፒውተሩን በድጋሚ ነካካ። አርበኞች
ወሮበሎች፣ ጳጳሶችና ከዋክብት የቅዱስ ጽዋ ታሪክ በጥንቆላ ውስጥ አይደንቅም? አላት ላንግደን ሶፊን። ጥቂቶቹ ቁልፍ ቃላቶቻችን እንደ ነጠላ ካርዶች ተመሳሳይ ስም አላቸው። የኮምፒውተሩን ማውስ ስቦ ቀስቱን በአንድ ርዕስ ላይ በማሳረፍ ተጫነው። ከአያትሽ ጋር የጥንቆላ ጨዋታ በምትጫወቱበት ወቅት ይግለጹልሽ አይግለጹልሽ እርግጠኛ አይደሉም፣ ነገር ግን ይህ ጨዋታ ስለ ጠፋችው ሙሽራና በእርኩስ መንፈስ ስለ መረታቷ የሚያወራ ትኩስ ማጣቀሻ የሚሆን ማስተማሪያ ታሪክ ነው። ሶፊ ግራ በመጋባት ተመለከተችው። አልገባኝም። ዋናው ነጥብ እሱ ነው። የቅዱስ ጽዋው ተከታዮች ዘይቤያዊ ጨዋታ ተጠቅመው የማስተማር መልእክታቸውን ከቤተ ክርስቲያኗ አይን ለማራቅ ችለዋል። ላንግደን ብዙውን ጊዜ ዘመናውያኑ የካርታ ተጫዋቾች አራቱ የካርታ መለያዎቻቸው አበባ፣ ልብ፣ ጦርና ዳይመንድ ከጥንቆላ አራት መለያዎች ማለትም ከጎራዴ፣ ቆብ፣ በትርና ኮከብ በቀጥታ የመጡ ከጽዋው ጋር ግንኙነት ያላቸው ምልክቶች መሆናቸውን ያውቁ ይሆን ሲል ራሱን ይጠይቃል። ጦሮች ጎራዴዎች ነበሩ፣ ልቦች ቆቦች ነበሩ፣ አበቦች በትሮች ነበሩ፣ ዳይመንዶች ከዋክብት ነበሩ፣ ስለቱ ወንድ፣ ጽዋ ሴት፣ የንጉሡ ሐረግ የፈካው ግንድ፣ የሴት ጣዖት የእንስት ቅድስትነት። ከአምስት ደቂቃዎች በኋላ ላንግደን ምንም እንደማያገኙ ተስፋ በቆረጠበት ሰዓት ኮምፒውተሩ ፍንጭ አሳየ። የተሰጥኦ ስበት፣ የአንድ ዘመናዊ አርበኛ የሕይወት ታሪክ፣ የተሰጥኦ ስልት ሲል ጮኸ ላንግደን ለጌቱም እንዲሰማት። የአንድ ዘመናዊ አርበኛ ታሪክ። ጌቱም ከወደ ጥጎና ፊቷን አዞረች። ዘመናዊ ምን ማለት ነው? ስለ ሰር ሩዲ ጉሊያን እንዳይሆን ብቻ። በግሌ ጠቃሚ ነው ብዬ አላምንም። ላንግደን ስለ አዲሱ አርበኛ ሰር ሚክ ጃገር ጥርጣሬ ቢኖረውም ጊዜው ስለ ዘመናዊ የብሪታንያ አርበኝነት ፖለቲካ የሚከራከሩበት ወቅት አይመስልም። እስኪ እንመልከተው አለና ላንግደን ርዕሱን ተጫነው። የተከበረው አርበኛ ሰር አይዛክ ኒውተን ለንደን ውስጥ 1727 እና በዌስት ሚኒስትር ገዳም የሚገኝ ሐውልቱ ጓደኛውና የሥራ ባልደረባው የነበረ አሌክሳንደር ፖፕ። ዘመናዊ የሚለው ቃል አንጻራዊ ይመስለኛል አለቻት ሶፊ ጌቱምን። ስለ ሰር አይዛክ ኒውተን የሚያወሳ የቆየ መጽሐፍ ነው። ጌቱም በሩ ላይ ቆማ ራሷን ነቀነቀች። ጥሩ አይደለም ማለት ነው። ኒውተን በእንግሊዝ የፕሮቴስታንቲዝም መቀመጫ በሆነው ዌስት ሚኒስቴር ገዳም ነው የተቀበረው። በዚያ ስፍራ የካቶሊክ ጳጳስ ይገኛሉ ማለት ፍጹም የማይታሰብ ነገር ነው። ክሬምና ስኳር ትፈልጋላችሁ? ሶፊ በአዎንታ ራሷን ነቀነቀች። ጌቱም ጥቂት ስትጠብቅ ቆየችና ሮበርትስ አለች። የላንግደን ልብ እየደለቀች ነው። አይኖቹን ከስክሪኑ ላይ አንስቶ ከተቀመጠበት ተነሳ። ሰር አይዛክ ኒውተን የምንፈልገው አርበኛ ነው። ሶፊ በተቀመጠችበት ቀረች። ስለምንድን ነው የምታወራው? ኒውተን ለንደን ውስጥ ነው የተቀበረው አለ ላንግደን። አዲስ የፈጠራቸው የሳይንስ ሥራዎቹ በቤተ ክርስቲያኗ ዘንድ ቁጣ አስነስተው ነበር። ከዚያ በላይ የጽዮን ገዳም ታላቁ መሪ ነበር። ከዚህ ሌላ ምን እንፈልጋለን? ሌላ ምን እንፈልጋለን አለች ሶፊ ግጥሙን እየጠቆመች። ጳጳሱ ማንን አዋራ? ፖፕ ወይንም ጳጳስ የሚል ትርጉም አለው የሚለውን ቃል ሲጫነው ሙሉ አረፍተ ነገሩ ብቅ አለ። በንጉሶችና ታዋቂ ሰዎች የታጀበው የሰር አይዛክ ኒውተን የቀብር ሥነ ሥርዓት በሐውልቱ ላይ አፈር ከመበተኑ በፊት ውዳሴ ባሰማው ጓደኛውና የሥራ ባልደረባው በሆነው በአሌክሳንደር ፖፕ ነበረ የተመራው። ላንግደን ዞሮ ሶፊን ተመለከታት። በሁለተኛው ሙከራችን ትክክለኛውን ፖፕ ወይንም ጳጳስ አግኝተነዋል። ንግግሩን ቆም አደረገና መልሶ ቀጠለ። ኤ ፖፕ፣ አንድ ጳጳስ ወይንም አሌክሳንደር ፖፕ በለንደን ይገኛል። የጳጳሱ ኤ ፖፕ ትክክል፣ የአርበኛ ሐውልት። ሶፊ ደንግጣ ብድግ አለች። የሚስጥራዊ ፍቺዎች ሊቅ የሆኑት ጃክሶኒየር በድጋሚ በአስፈሪ ሁኔታ ብልህ እንደሆኑ አስመስክረዋል።
እጀት ወይንስ? ሲላስ ከእንቅልፉ ባነው ተነሳ። ምን እንደቀሰቀሰውም ሆነ ለምን ያህል ጊዜ ተኝቶ እንደቆየ አያውቅም። እያለምኩ ነበር። በሰሌኑ ምንጣፍ ላይ ተቀምጦ በጸጥታ የተዋጠውን የኦፐስ ዴይ የመኖሪያ አዳራሽ አዳመጠው። ከስሩ ባለው ክፍል ውስጥ የሚገኝ አንድ አገልጋይ ከሚያሰማ የጸሎት መነባን በስተቀር የሚሰማ ድምፅ የለም። እነዚህ ድምፆች የተለመዱ ከመሆናቸው በተጨማሪ ምቾት ሊሰጡት በተገባ ነበረ። ይሁን እንጂ ድንገተኛ ያልተጠበቀ መሸበር ተሰምቶታል። የውስጥ ልብሶቹን ብቻ እንደለበሰ ተነስቶ ወደ መስኮቱ ተራመደ። የተከተለኝ ሰው ይኖር ይሆን? ከስሩ የተዘረጋው መስክ ቅድም ሲገባ እንደተመለከተው ጭር ብሏል። ጆሮዎቹን አቅንቶ አዳመጠ። ጸጥታ ሰፍኗል። ታዲያ ለምንድን ነው የመረበሽ ስሜት የተሰማኝ? ከረጅም ጊዜ በፊት አንስቶ ሲላስ ስሜቱ የሚነግረውን ማድመጥ ተምሯል። ልጅ ሳለ ወደ ወህኒ ከመወርወሩ በፊት በማርሴይ ጎዳናዎች ላይ በሕይወት እንዲቆይ ያገዘው ይህ ስሜቱን የመረዳት ችሎታው ነበረ። በመስኮቱ አሻግሮ ሲመለከት በቁጥቋጦ አጥር መካከል አንድ መኪና መቆሙን አስተዋለ። በመኪናው አናት ላይ የፖሊስ የአደጋ ጊዜ መጥሪያ ደወል ተሰቅሏል። በመተላለፊያው ላይ የመንቋቋት ድምፅ ተሰምቶ የበሩ መወርወሪያ ዞረ። ሲላስ ደመነብሱን እመር ብሎ ከበሩ ጀርባ ቆመ። በሩ ሲከፈት ከለለው። የመጀመሪያውን የፖሊስ መኮንን ሽጉጡን ወደፊት ደግኖ ባዶ በሚመስለው ክፍል ውስጥ ወዲያ ወዲህ እያደረገ ገባ። ሲላስ ከመታየቱ በፊት በትከሻው በሩን በመግጀት እየገባ የነበረውን ሁለተኛ ፖሊስ መታው። የመጀመሪያው ፖሊስ ለመተኮዝ እንደዞረ ሲላስ እግሮቹን ወደ ላይ አወናጭፋቸው፣ ሽጉጡን ወደ ጎን ተሽቀነጠረ። አንዲት ጥይት በሲላስ አናት ላይ አለፈች። እግሮቹን በፖሊሱ ቅልጥሞች ስር ከቶ ሲጠልፈው ፖሊሱ ወደቀ። ወለሉ ጭንቅላቱን ገጨው። ሁለተኛው የፖሊስ መኮንን በራፍ ላይ ሲንገዳገድ ሲላስ በጉልበቱ ብሽሽቱን መታውና ወደ አዳራሹ ወረወረው። ሲላስ አብዛኛውን ራቁት ገላውን እያሳየ ቁልቁል በደረጃዎቹ ላይ ሮጠ። አንድ የሆነ ሰው እንደ ከዳው አውቋል። ነገር ግን ያ ሰው ማን ነው? ወደ እልፍኙ ሲጠጋ በፊት ለፊቱ በር አካባቢ ሌሎች ወታደሮች ፍተሻ እያካሄዱ መሆኑን ተመለከተ። ፊቱን በሌላ አቅጣጫ አዞርና ወደ ውስጥ ሮጠ። የሴቶቹ መግቢያ እያንዳንዱ የኦፐስ ዴይ ሕንፃ አንድ የሴቶች በር አለው። በጠባቦቹ መተላለፊያዎች አድርጎ ማብሰያው ክፍል ውስጥ ሳህኖቹንና ድስቶቹን እያተረማመሰ ሲያልፍ ሠራተኞቹ ጣረሞት የመሰለው ራቁት ሰውነቱን በድንጋጤ ተመለከቱት። በማሞቂያው ክፍል አቅራቢያ በሚገኝ አንድ ጨለማ መተላለፊያ ውስጥ ገባ። አሁን ከዚህ በፊት ያየውን በር ተመለከተው። ጥግ ላይ አንድ መውጫ ብርሃን ይንቦጎቦጋል። አቅሙ በፈቀደው መጠን እየሮጠ ወደ ዝናቡ ገባ። በሌላ አቅጣጫ የሚመጣውን ፖሊስ ለማየት እጅግ ዘግይቶ ነበረ። ሁለቱ ሰዎች ተጋጩ። የሲላስ ፊት፣ ራቁት ትከሻ ከሰውየው ደረት ጋር በኃይል ተላተመ። ፖሊሱን በኃይል ገፍቶ አስፓልቱ ላይ ጣለውና እላዩ ላይ ወጣበት። የመኮንኑ ሽጉጥ ወደ ጎን ወደቀ። ሲላስ በአዳራሽ ውስጥ የሰዎች ጩኸት ድምፅ ይሰማዋል። ፖሊሶች ልክ ብቅ እንዳሉ ተንከባለለና የወደቀውን ሽጉጥ አነሳው። ከደረጃዎቹ ላይ የተኩስ ድምፅ ተሰማ። ሲላስ ከጎድን አጥንቶቹ በታች ህመም ተሰማው። በቁጣ ገንፍሎ በሦስቱም ፖሊሶች ላይ ተኩስ ከፈተባቸው። ደማቸው በየአቅጣጫው ተረጨ። ከጀርባው ከየት መጣ ሳይባል የሆነ ሰው ውልብ አለ። ራቁት ትከሻውን የነኩት የተቆጡ እጆች በራሱ በሰይጣን ኃይል የተሞሉ ይመስል የከበዱ ነበሩ። ሰውየው ወደ ጆሮ ጠጋ ብሎ አጓራበት። ሲላስ፣ በፍጹም አይሆንም! ሲላስ ዞረና ተኮሰ። ዐይኖቻቸው ተጋጩ። ጳጳስ አሪንጋሮሳ ሲወድቁ ሲላስ በድንጋጤ መጮህ ጀመረ።
ቁልፉ። ከሶስት ሺህ በላይ የሚሆኑ ሰዎች በዌስት ሚኒስተር ገዳም ውስጥ ተቀብረዋል ወይንም በአውልቶቻቸው ስር አርፈዋል። ከድንጋዩ ንጣፍ ስር ንግሥታት ይገኛሉ። እጅግ ውብ ከሆኑት እንደ ንግሥት ኤልሳቤት አንደኛ ያሉ የቁም ሐውልቶች ጀምሮ ለዘመናት በእግር ሲረገጡ እስከ ኖሩት ዘመናዊ የወለል ጡቦች ድረስ ተጠጋግተው ቆመዋል። አንዳንዶቹ ቀለማቸው ስለለቀቀ ከጡቦቹ በታች ማን እንዳረፈ መለየት ያዳግታል። ከታላላቆቹ የአሚየንስ፣ ቻርትረስ እና ካንተርበራ ካቴድራሎች ጋር በንድፍ ተመሳስሎ የተሠራ የዌስት ሚኒስቴር ገዳም እንደ ካቴድራልም ሆነ ደብር አይቆጠርም። የልዑላውያን የከበረ ማረፊያ እንደሆነ ተደርጎ ነው የሚቆጠረው። በ1066 ዓመተ ምህረት በገና ዕለት የድል አድራጊ ዊልያም በዓለ ሲመት ከተፈጸመበት ጊዜ አንስቶ ይህ ጨለምላማ ቤተ መቅደስ እጅግ ብዙ የከበሩ በዓላት ተከናውነውበታል። ከንስሐ አባት ኤድዋርድ የቀኖና ቅበላ ክብረ በዓል እስከ ልዑል አንድሪውና ሳራ ፈርጉዘን ጋብቻ እናም የሄነሪ አምስተኛ ንግሥት ኤልዛቤት አንደኛና ልዕልት ዲያና የቀብር ሥነ ሥርዓት ድረስ ተከናውኖበታል። ሮበርት ላንግደን ለጊዜው በገዳሙ የጥንት ታሪክ ፍላጎት ያላደረበት ቢሆንም አንድ ነገር በሕሊናው እያንቃጨለ ነው፤ የብሪታንያዊው አርበኛ ሰር አይዛክ ኒውተን ቀብር። በለንደን ይገኛል የጳጳሱ ትግል የአርበኛ ሐውልት። ላንግደንና ሶፊ በሰሜናዊው በር በኩል እየፈጠኑ ሲገቡ ዘቦቹ ተቀብለው በትሕትና በቅርብ ወደ ተገነባው የብረት መመርመሪያ መሯቸው። ይህን ዐይነቱን መመርመሪያ ለንደን በሚገኙ ታሪካዊ ሕንፃዎች ውስጥ መጠቀም እየተለመደ መጥቷል። በመፈተሻ ውስጥ ያለምንም ችግር አለፉና ወደ ገዳሙ መግቢያ ፈጠኑ። ውጋታውን አልፈው ወደ ዌስት ሚኒስተር እንደ ገቡ ላንግደን የውጭ ዓለም በቅጽበት የተነነ ያህል ተሰማው። የትራፊክ ግርግር የለም፣ የዝናብ ሿሿታ አይሰማም። ጭው ያለው ጸጥታ ወደፊት ወደ ኋላ ሲል ሕንፃው ለራሱ የሚያንሾካሹክ ይመስላል። የላንግደንና የሶፊ ዐይኖች ልክ እንደ ማንኛውም ጎብኚ ወደ ላይ ተወረወሩ። ጣሪያው ለዐይን እጅግ ሩቅ ነው። ግራጫማ ቀለም ያላቸው የድንጋይ ምሰሶዎች ልክ በጥላ ውስጥ እንዳሉ ቀያይ ዛፎች ወደ ላይ ወጥተው ወደ ጎን በመታጠፍ መልሰው ወደ ድንጋያማው ወለል ይወርዳሉ። ከፊት ለፊታቸው የሰሜናዊ በር ሰፊ እልፍኝ እንደ ገደላማ ሸለቆ በቀለም ባጌጡ መስታወቶች ዳርና ዳር ተደግፎ ተዘርግቷል። ፀሐያማ በሆኑ ቀናት የገዳሙ ወለል በተለያዩ ኅብረ ቀለማት ይደምቃል። ዛሬ ግን ዝናቡና ጨለማው ይህን ግዙፍ ሸለቆ እንደ እውነተኛ ማንነቱ ጽልመት አልብሰውታል። ባዶ ነው ስትል አንሾካሾከች ሶፊ። ላንግደን ከፍቶታል። ብዙ ሰዎች ይኖራሉ ብሎ ተስፋ አድርጎ ነበረ። ሕዝብ የሚበዛበት ስፍራ፣ ሰው ዝር የማይልበት ቤተ ክርስቲያን ውስጥ ያሳለፉት ልምድ እዚህ እንዲደገም አልፈለገም። በታወቁት የቱሪስት መጎብኛ ስፍራዎች የተረጋገጠ የዋስትና ስሜት እንደሚገኝ ተስፋ አድርጎ የነበረ ቢሆንም የደመቀ ገዳም የማግኘት ህልሙ በበጋ የቱሪስት ወቅት ብቻ ነው እውን ሊሆን የሚችለው። ዛሬ ዝናባማ የሚያዝያ ወር ጠዋት ነው። ከሕዝብ ትርምስና በኅብረ ቀለማት ያጌጡ መስታወቶች ይልቅ የሚታየው ረጭ ያለ ወለል በጨለማ የተዋጡና ጓዳዎች ናቸው። በብረት መመርመሪያ ውስጥ ነው ያለፍነው አለች ሶፊ፣ የላንግደንን ጥርጣሬ አንብባም። እዚህ የገባ ሰው ቢኖር እንኳን መሳሪያ ያልታጠቀ ነው የሚሆነው። ላንግደን በመስማማት ራሱን ቢነቀንቅላትም ጥንቁቅ የመሆን ስሜት እየተሰማው ነው። የለንደን ፖሊሶችን ይዟቸው ሊመጣ አስቦም ነበረ። የሶፊም ከባለሥልጣናቱ ጋር ያለመገናኘት ፍራቻ ግን ሁኔታውን ለወጠው። የማዕዘኑን ድንጋይ መልሰን በእጃችን ማስገባት አለብን ስትል አበክራ ተናግራ ነበር ሶፊ። የሁሉም ነገር ቁልፍ እሱ ነው። በእርግጥ ትክክል ናት። ሌን ከነ ሕይወቱ የሚመልሰው ቁልፍ፣ ቅዱሱን ጽዋ የማግኛው ቁልፍ፣ ከዚህ ሁሉ ጀርባ ያለውን ሰው
የማወቂያው ቁልፍ እርሱ ነው። እንዳለመታደል ሆኖ የማዕዘን ድንጋዩን መልሶ የማግኘው ብቸኛ ዕድል እዚህ በአይዛክ ኒውተን ሐውልት ላይ ነው የሚገኘው። የማዕዘን ድንጋዩን ማንም የያዘው ማን የመጨረሻውን ፍንጭ ለማግኘት ወደዚህ መቃብር መምጣት ይኖርበታል። የማዕዘን ድንጋዩን በእጃቸው ያስገቡት ሰዎች እዚህ መጥተው የተመለሱ ቢሆንም እንኳን ሶፊና ላንግድን በመሃል ገብተው ሊያሰናክሏቸው አቅደዋል። ከእልፍኙ ለመውጣት በግራ በኩል የሚገኘውን ግድግዳ በመታከክ በመደዳ ከቆሙት ምሰሶዎች ጀርባ ወደሚገኘው ጨለምለም ወዳለው መተላለፊያ አመሩ። ላንግደን የሌይቲቢንግን ሐሳብ ከአእምሮ ማውጣት አልቻለም። በምርኮነት ተይዟል። ምናልባትም በገዛ ሊሞዚኑ ጀርባ ታስሮ ይሆናል። የሚስጥራዊውን ቡድን አባላት ማስገደል የቻለው ሰው በመንገዱ ላይ የቆሙትን በሙሉ ከማስወገድ ወደ ኋላ አይልም። ዘመናዊው የብሪታንያ አርበኛ ቲቢንግ የሀገሬው ልጅ የሆነውን የሰር አይዛክ ኒውተንን ሐውልት ለመፈለግ በመያዣነት መያዙ የሚመር ሐቅ ነው። መንገዱ የትኛው ነው? ሶፊ ዙሪያውን እየተመለከተች ጠየቀችው። ላንግደን ምንም አያውቅም። አንድ አገልጋይ ጠርተን መጠየቅ ይኖርብናል። ላንግደን ያለ ጥቅም ዝም ብሎ ከመቆም አንድ ነገር ማድረግ እንዳለበት አውቋል። የዌስት ሚኒስቴር ገዳም ሰፋፊ ሐውልቶች፣ ክፍሎች እና የመቃብር ጓዳዎች የሚገኙበት የተጨናነቀ ዋሻ ነው። እንደ ሉቭር ታላቁ የስዕል አዳራሽ አንድ መግቢያ ብቻ ነው ያለው። አሁን አልፈውት የገቡት በር ለመግባት ቀላል ቢሆንም የመውጫውን መንገድ ለማግኘት እጅግ አስቸጋሪ ነው። ተራ የቱሪስት ወጥመድ ነበር ያለው አንድ የላንግደን ጓደኛ። ገዳሙ የሥነ ሕንፃ አሰራርን ዘይቦ በጠበቀ መልኩ በአንድ ግዙፍ መስቀል ቅርጽ ነው የተሠራው። ይሁን እንጂ መግቢያው እንደ አብዛኞቹ ቤተ ክርስቲያናት በመስቀሉ ግርጌ ባለው ጫፍ ሳይሆን ከጎን በኩል ነው የሚገኘው። በዚያ ላይ አጎራባች ገዳማት አሉት። በስህተት አንድ እርምጃ የሳተ ሰው ራሱን በትላልቅ ግድግዳዎች ተከቦ ያገኘዋል። አገልጋዮች ብሩህ ቀይ ልብስ ነው የሚለብሱት አለ ላንግደን ወደ ቤተ ክርስቲያኑ እምብርት እየተጠጋ። ወርቃማ ጠርዞች ባሉት መሠዊያ አሻግሮ ወደ ደቡባዊ በር ሲመለከት ብዙ ሰዎች በጉልበቶቻቸውና በእጆቻቸው መሬት ላይ ተደፍተው አየ። ምንም እንኳን የሚታየውን ያህል ቅዱስ ተግባር ባይሆንም በቦትስ ኮርነር ይህን አይነቱን ስግደት መመልከት የተለመደ ነው። ቱሪስቶች መቃብሮቹን እየወለወሉ ናቸው። አንድም አገልጋይ አይታየኝም አለች ሶፊ። ምናልባት ሐውልቱን ራሳችን ማግኘት እንችል ይሆን? ላንግደን ምላሽ ሳይሰጣት ወደፊት ጠጋ አለና ወደ ቀኝ ጠቆማት። ሶፊ የሕንፃውን አካል በደንብ መመልከት ስትችል የድንጋጤ ትንፋሽ አወጣች። ኦ አለች፣ አሁን አንድ አገልጋይ እንፈልግ። በዚያው ቅጽበት ከገዳሙ እምብርት መቶ ያርዶች ራቅ ብሎ መዝሙርተኞች የሚቆሙበት መድረክ ጀርባ የሰር አይዛክ ኒውተን ሐውልት በአንድ ሰው እየተጎበኘ ነው። መምህሩ ሐውልቱን ሲመረምር 10 ደቂቃ ሆኖታል። ከግዙፍ ጥቁር የእብነበረድ ንጣፍ በላይ ሰር አይዛክ ኒውተን ጥንታዊ ልብሱን ለብሶ ራሱ የጻፋቸው መጻሕፍት ወይንም ስነ መለኮት፣ የዘመን አቆጣጠር ጥናትና የሂሳብ መሪዎች ተፈጥሯዊ ፍልስፍና በኩራት ደገፍ ብሎ ይታያል። በኒውተን እግር ስር 2 ክንፍ ያላቸው ሕፃናት አንድ ጥቅል ይዘው ቆመዋል። ከኒውተን የተቀረጸ ሰውነት ጀርባ አንድ ጥብቅ ፒራሚድ ቆሟል። ፒራሚዱ ራሱ የተለየ ቢመስልም መምህሩን ግራ ያጋባው ከፒራሚዱ ወገብ ላይ ያለው ግዙፍ ቅርጽ ነው። ሉል። መምህሩ የሶኔርን ቅኔያዊ ግጥም አስታውሰው የሐውልቱ ሉል ይፈለግ ይገኝ። ከፒራሚዱ ፊት ወጣ ብሎ በሚታየው ሉል ላይ የተለያዩ ቅርጾች ሰፍረው ይታያሉ። ኅብረ ከዋክብት፣ የዞዲያክ ምልክቶች፣ ኮሜቶች፣ ከዋክብትና ፕላኔቶች። ከበላዩ የአስትሮኖሚ ጣዖት ከአንድ የከዋክብት ክምችት ስር ትታያለች። የትየለሌ ሉሎች። መምህሩ
አንዴ ሐውልቱን ካገኘው የጠፋውን ሉል በቀላሉ እንደሚያገኘው ገምቶ ነበረም። አሁን ግን ያን እርግጠኝነቱ ጠፍቷል። ከፊት ለፊት በሚገኘው ውስብስብ ዓለም ላይ አፍጥጧል። የጠፋ ፕላኔት ይኖር ይሆን? ከኅብረ ከዋክብቱ አንድ የጠፋ ሥነ ፈለካዊ ልዑል ይኖር ይሆን? ምንም የሚያውቀው ነገር የለም። ቢሆንም መምህሩ መፍትሄው ግልጽና ቀላል እንደሚሆን ከገመተ አላረፈም። የጳጳሱ ትክል፣ የአርበኛ ሐውልት፣ ምን አይነት ልዑል እየፈለግኩ ነው? በእርግጠኝነት ቅዱሱን ጽዋ ለማግኘት የተራቀቀ የአስትሮፊዚክስ ዕውቀት አያስፈልግም። አይደለም እንዴ? ውስጡ ቅዱስ ሥጋ አለ፣ ፍሬያማ ማኅፀን። የመምህሩ ትኩረት በአቅራቢያው በተሰማው የቱሪስቶች ጋጋታ ተረበሸ። የማዕዘን ድንጋዩን መልሶ ኪሱ ውስጥ ጨመረና ጎብኚዎቹን በጥንቃቄ ተመለከታቸው። ጎብኚዎቹም በአቅራቢያቸው ወደሚገኝ አንድ ጠረጴዛ እየሄዱ በእርዳታ ሳጥን ውስጥ የፈለጉትን ያህል ገንዘብ እየወረወሩ አለፉ። ከዚያም አዳዲስ የከሰል እርሳሶችና ትላልቅ ወረቀቶችን ታጥቀው ወደ ገዳሙ የፊት ለፊት ክፍል አቀኑ። ምናልባትም አክብሮታቸውን መቃብራቱን በመፈለግ ሲገልጹ ቻውሰር፣ ቴኒሰን እና ዲከንስ ወደሚገኙበት ወደ ዕውቁ የገጣሚያን ጥግ ይሆናል የሚሄዱት። እንደገና ብቻውን እንደቀረ ወደ ሐውልቱ ጠጋ አለና ከላይ እስከ ታች አማተረ። ዐይኖቹን ከተጠላለፉት እግሮቹ በመነሳት አካሉን የሳይንስ መጻሕፍቱን፣ የሂሳብ ቀመር የያዙ ጥቅሎች፣ የያዙትን ሁለት ልጆች፣ የፒራሚዱን ፊት፣ ኅብረ ከዋክብት የሰፈሩበትን ግዙፍ ልዑልና በመጨረሻም ከዋክብት በተሞላው አጎበር ላይ አረማመዳቸው። እዚህ መገኘት የነበረበት ግን የጎደለው ልዑል የትኛው ነው? በኪሱ ውስጥ ያለው የማዕዘን ድንጋይ መልሱን ይሰጠው ይመስል ነካው። እኔን ከቅዱስ ጽዋው የሚለዩኝ አምስት ፊደላት ብቻ ናቸው። የመዝሙርተኞች መቆሚያ ከሆነው መድረክ አቅራቢያ ሆኖ ወዲያ ወዲህ እየተንጎራደደ በረጅሙ ተነፈሰና ከርቀት ወደሚታየው መሠዊያ ተመለከተ። ዐይኖቹም ወርቃማ ጠርዝ ያለውን መሠዊያ አልፈው ቁልቁል በሁለት በሚታወቁ ሰዎች ምልክት በሚሰጠው ብሩህ ቀይ ካባ በደረበ አገልጋይ ላይ አረፉ። ላንግደንና ነቨ። መምህሩም ረጋ ብሎ ሁለት እርምጃ ወደ ኋላ በመራመድ ከመድረኩ ጀርባ ተደበቀ። እጅግ ፈጥነው ላንግደንና ሶፊ በመጨረሻም ቢሆን የግጥሙን ምስጢር ተረድተው ወደ ኒውተን መቃብር ይመጡ ይሆናል ብሎ ጠብቆ ነበረ። በዚህ ፍጥነት ይሆናል ብሎ አልገመተም እንጂም። በከባዱ ተነፈሰና ያሉትን አማራጮች መዘናቸው። አንድ የሚያስደንቅ ያልታሰበ ነገር መፍጠር ልማዱ ነው። የማዕዘን ድንጋዩን ይዤዋለሁ። እጁን ወደ ኪሱ ሲጨምር የነካው ሁለተኛ ነገር በራስ መተማመኑን ጨመረለት። ሜዱላ ሪቮልቨር ሽጉጥ። እንደተጠበቀው የብረት መመርመሪያዎቹ መምህሩ በውስጥ ሲያልፍ ጮኸው ነበረ። አሁንም እንደተጠበቀው ዘቦቹ መምህሩ አፍጥጦ የመታወቂያ ወረቀቱን ሲያሳያቸው ወደ ኋላ ብለው ነበረ። ባለሥልጣናት ምንጊዜም ተገቢውን ክብር ማግኘት ይገባቸዋል። ምንም እንኳን መምህሩ ምስጢሩን ያለምንም ውስብስብ ሁኔታ ብቻውን እንደሚፈታው አስቦ የነበረ ቢሆንም አሁን የላንግደንና የነቨ መምጣት መልካም ነገር እንዳመጣለት ቆጥሮታል። የልዑሉ ምስጢር አስቸግሮት የቆየ በመሆኑ ምናልባት የእነሱን ዕውቀት መጠቀም ይችል ይሆናል። ከሁሉም በላይ ላንግደን ሐውልቱን ለማግኘት የግጥሙን ምስጢር መፍታት በመቻሉ ስለ ልዑሉ የሚያውቅበት ሰፊ ዕድል ይኖረዋል። ላንግደን የይለፉን ቃል የሚያውቀው ከሆነ ቀሪው ነገር ትክክለኛውን ጫና መፍጠር ይሆናል። በእርግጥ እዚህ አይደለም፣ አንድ የሆነ ለብቻቸው የሚሆኑበት ቦታ እንጂ። ምርኮውን የሚይዝበትን ስፍራ አወቀው። አሁን ዋናው ጥያቄ ለማጥመጃ የሚሆን ምን ይጠቀም የሚለው ነው።
የመጻት ቀን ላንግደንና ሶፊ በዘመናዊ መተላለፊያ በግዙፎቹ ምሰሶች መሃል በጨለማ ውስጥ በቀጥታ ተራመዱ። የአዳራሹን ከግማሽ በላይ የሚሆን ርቀት የተጓዙ ቢሆንም የኒውተንን ሐውልት ሊያዩት አልቻሉም። የድንጋዩ መቃብር በግድግዳው ውስጥ ተቀብሮ የቆመ በመሆኑ ከዚህ ሆኖ ማየት አስቸጋሪ ነው። በኒውተን ሐውልት አቅራቢያ የሚገኘው እልፍኝ ባዶ ነው። እኔ እሄዳለሁ በማለት አንሾካሾክላት፣ ለማንኛውም አንቺ ተደብቀሽ ብትቆይ ይሻላል። ሶፊ ግን ንግግሩን ሳይጨርስ ቀድማው ከጨለማ ወጥታ በክፍቱ ወለል ላይ እየተራመደች ነበረ። አንድ ሰው እንኳን ቢያይን። ላንግደን አቃሰተና ፈጠን ብሎ ተከተላት። ግዙፉን እልፍኝ የጎንዮሽ እያቋረጡ ላንግደንና ሶፊ ባዩት ነገር ተደመው ጸጥ አሉ። ከጥቁር እብነ በረድ የተገነባ መቃብር፣ ዘንበል ያለው የኒውተን ሐውልት፣ ሁለት ክንፍ ያላቸው ወንድ ልጆች፣ አንድ ግዙፍ ፒራሚድ፣ እናም አንድ ግዙፍ ልዑል። እንግዲህ እንዲህ እንደሚመስል አውቀ ነበር? ሶፊ ደንግጣ ጠየቀችው። ላንግደንም ተደንቆ ራሱን ከግራ ቀኝ ወዘወዘው። ላዩ ላይ የተቀረጹት ኅብረ ከዋክብት ይመስላሉ አለች ሶፊ። እየተሰማው ሲመጣ ታወቀው፣ የኒውተን ሐውልት በሉሎች እየተሞላ ነው። ከዋክብት፣ ኮሜቶች፣ ፕላኔቶች። የሐውልቱ ሉል ይፈለግ ይገኝ። ይህ ከአንድ የጎልፍ መጫወቻ መሬት ላይ አንዲት የሳር ሰበዝ የመፈለግ ያህል ነው። የሥነ ፈለክ አካላት አለች ሶፊ በምስሉ ላይ አተኩራ፣ ደግሞ ብዙ ናቸው። ላንግደን አፍጥጧል። በፕላኔቶቹና በቅዱስ ጽዋው መካከል የሚገኘው ብቸኛው የግንኙነት መስመር የቬኑስን ኮከብ ነበረ። ቬኑስ የሚለውን የይለፍ ቃል ደግሞ በቤተ ክርስቲያን ውስጥ ተጠቅሞበታል። ሶፊ በቀጥታ ወደ መቃብሩ ስትራመድ ላንግደን ጥቂት ጫማ ራቅ ብሎ የአዳራሹን ዙሪያ ቃኘው። ስነ መለኮት አለች ሶፊ አንገቷን አስግጋ ኒውተን የተደገፈባቸውን መጻሕፍት እያነበበች። የዘመን አቆጣጠር ጥናት፣ የሂሳብ መሮች፣ ተፈጥሯዊ ፍልስፍና። ፊቷን ወደ እርሱ አዞረች። ደውልና ደውሎች። ላንግደን ጠጋ ብሎ ተመለከተው። የሂሳብ መሮች የሚለው መጽሐፍ እንደማስታውሰው ከሆነ ከፕላኔቶች ስበት ጋር ይያያዛል። እነዚህ ፕላኔት ደግሞ ሉሎች ናቸው። ግን ብዙም የሚፈይደው ነገር ያለ አይመስልም። የዞዲያክ ምልክቶቹስ? አለች ሶፊ በሉሉ ላይ ወደ ሰፈሩት ኅብረ ከዋክብት እያመለከተች። ቅድም ስለ ፒችስና አኳሬት ስታወራ ነበር አይደለም? የምጽአት ቀን ሲል አሰበ ላንግደን። የፒሸስ መጨረሻና የአኳሬስ መጀመሪያ የጽዮን ጽላት ጽዋ ወይንም ገዳም የተሰኘው ህቡ ማኅበር የሳንግሪያልን ሰነዶች ለዓለም ይፋ የሚያደርግበት ወቅት እንደሆነ ታሪክ ያስረዳል። ነገር ግን ክፍለ ዘመኑ ያለምንም ፍንጭ አልፎ ሌላ ተተክቷል። ይህም የታሪክ ተመራማሪዎች በእውነተኛዋ ቀን መምጣት ጥርጣሬ እንዲያድርባቸው አድርጓል። የማኅበሩ እውነታውን ይፋ የማድረግ ዕቅድ ከግጥሙ የመጨረሻው ስንኝ ጋር የሚገናኝ ይመስላል አለች ሶፊ። ውስጡ ቅዱስ ሥጋ አለ፣ ፍሬያማ ማኅፀን። ላንግደን አቅሙ ሲናወጥ ተሰማው። ይህን መስመር ከዚህ በፊት በዚህ መልኩ ተመልክቶት አያውቅም ነበረም። ቅድም እንደነገርከኝ አለች ሶፊ፣ የማኅበሩ ስለ ጽጌረዳና ፍሬያማ ማኅፀኗ እውነታውን የማውጣት ዕቅድ በቀጥታ ከፕላኔቶቹ አቀማመጥ ከሉሎቹ ጋር ይገናኛል። ላንግደን የሚስጥሩ መገለጥ በስዕሉ እየታየው ራሱን በመስማማት ነቀነቀ። ይሁን እንጂ ቀልቡ ቁልፉ አስትሮኖሚ እንዳልሆነ ነግሮታል። የታላቁ አለቃ ቀደምት መፍትሄዎች በሙሉ የተሳካ ምልክታዊ ጠቀሜታን ያዘሉ ነበሩ። ሞናሊዛ፣ ወሮበሎቹ፣ ማርያም፣ ሶፊያ። ይህ ስኬት በእርግጠኝነት የተሽከርካሪዎቹ ሉሎችና የዞዲያክ ጽንሰ ሐሳብ ይጎድለዋል። እስካሁን ድረስ ጃክሶኔር ድንቅ የሚስጥራዊ ኮድ ጸሐፊ መሆናቸውን አስመስክረዋል። ላንግደን በበኩሉ ያ የመጨረሻ የይለፍ ቃል እነዚህ የገዳሙን ማኅበር ምስጢር ለመክፈት የሚያስችሉ አምስት ፊደላት ምልክታዊ በሆነ መንገድ የሚጣጣሙ ከመሆናቸውን ባሻገር በጠራ ሁኔታ ግልጽ መሆናቸውን ማረጋገጥ አለበት።
ይህ መፍትሄ እንደ ሌሎቹ ከሆነ አንዴ ከተከፈተ በኋላ ግልጽ ይሆናል። ተመልከት፣ ሶፊ እጁን ይዛ ስትጮህ ከሐሳቡ ባነነ። ፍርሃቷን ሲመለከት አንድ የሆነ ሰው የመጣ መስሎት ነበረ። ነገር ግን ፊቱን ወደ እሷ ሲያዞር በጥቁሩ የእብነበረድ ንጣፍ ላይ አፍጥጣ ስታይ ተመለከታት። አንድ የሆነ ሰው እዚህ መጥቶ ነበር ስትል አንሾካሾከች። ከኒውተን የተዘረጋ የቀኝ እግር ጎን ወደሚገኝ የሆነ ምልክት እየጠቆመች ላንግደን ለምን እንደደነገጠች አልገባውም። የሆነ እንዝላል ቱሪስት አንድ የከሰል ቁራጭና የመቃብር መፈተጊያ እርሳሱን ከኒውተን እግር ጎን ረስቶት ሄዷል። ይህ ደግሞ ምንም ማለት አይደለም። ላንግደን ሊያነሳው ወደ ንጣፉ ጎንበስ ሲል ብርሃኑ በተወለወለው ጥቁር የእብነበረድ ንጣፍ ላይ ተንቀሳቀሰ። ላንግደን ደነገጠ። ወዲያው ሶፊ ለምን እንደፈራች ገባው። በመቃብሩ የላይኛው ንጣፍ ላይ ከኒውተን እግር ስር በትንሹ የሚታይ በከሰል እርሳስ የተጻፈ መልእክት ሰፍሯል። ቲቢንግ ከኔ ጋር ነው። በመሰብሰቢያ አዳራሹ አቋርጣችሁ በደቡባዊ በር ውጡና ወደ ሕዝብ መናፈሻው ግቡ። ላንግደን ልቡ በኃይል እየደለቀበት መልእክቱን ሁለት ጊዜ አነበበው። ሶፊ ዞር ብላ መቃብር ቤቱን ቃኘችው። ላንግደን ቃላቱን ሲያይ የፍርሃት ስሜት ወረረው። ይህም ሆኖ ዜናው መልካም እንደሆነ ለራሱ ነገረው። ሌይ በሕይወት አለ። ይህም ሌላ የሚያመላክተው ነገር አለ። እነርሱም የይለፍ ቃሉን አያውቁትም አለ በሹክሹክታ። ሶፊ በመስማማት ራሷን ነቀነቀች። አለበለዚያ መኖራቸውን ለምን አሳወቁ? ሌይን በይለፍ ቃሉ ሊለውጡን ፈልገው ይሆናል። ወይንም ወጥመድ ሊሆን ይችላል። አይመስለኝም። መናፈሻው ከገዳሙ ሕንፃ ውጪ ነው የሚገኘው። ሰው የሚበዛበት ስፍራ ነው። ላንግደን የገዳሙን ዝነኛ ኮሌጅ መናፈሻ አንዴ ጎብኝቶት ነበረም። በውስጡ የተለያዩ ፍራፍሬዎችና አትክልቶች ይገኛሉ። እሱም ይህን ስፍራ በጎበኘበት ወቅት መነኩሴዎች በዚህ ስፍራ ላይ ባህላዊ መድኃኒቶችን ይቀምሙ ነበረ። በውስጡም በታላቋ ብሪታንያ ጥንታዊ የሚባሉ የፍራፍሬ ዛፎችን የያዘው ኮሌጅ መናፈሻ ወደ ገዳሙ ለማይገቡ ቱሪስቶችም አገልግሎት ይሰጣል። ወደ ውጭ ሊያስወጡን የፈለጉት እምነት እንዲያድርብንና የዋስትና ስሜት እንዲሰማን ፈልጎ ይመስለኛል። ሶፊ ጥርጣሬ የገባት ትመስላለች። ውጪ የብረት መፈተሻዎች የሉም አይደል? ላንግደን ደነገጠ። ሶፊ የተናገረችው ትክክል ነው። በሉለድ የተሞላው ሐውልት መልሶ እየተመለከተ ስለ የለፍ ቃሉ አንድ ነገር ባውቅ ሲል ተመኘ። አንድ ሊዋዋልበት የሚችለው ነገር ያስፈልገዋል። ሌን እዚህ ነገር ውስጥ ጎትቶ ያስገባው እርሱ ነው። ሊረዳ የሚችልበት አጋጣሚ ካገኘ ያለምንም ማወላወል ይጠቀምበታል። መልእክቱ በመሰብሰቢያ አዳራሹ አቋርጠን በደቡባዊ በር እንድንወጣ ያዛል አለች ሶፊ። ምናልባት መውጫው ላይ ሆነን መናፈሻውን ማየት እንችል ይሆን? ማየት የምንችል ከሆነ ወደ ውጭ ወጥተን ለአደጋ ከመጋለጣችን በፊት ጥንቃቄ እንወስድ ነበር። ሐሳቧ ጥሩ ነው። ላንግደን የመሰብሰቢያው አዳራሽ የስምንት ጎን ቅርጽ እንዳለውና ዘመናዊ የፓርላማ ሕንፃ ከመገንባቱ በፊት የብሪታንያ ምክር ቤት መሰብሰቢያ እንደነበር በደብዛዛው ትዝ ይለዋል። እዚህ ከመጣ ዓመታት ያለፉ ቢሆንም የሆነ ቦታ ላይ ደብር እንዳለ ትውስ ይለዋል። ከሐውልቱ ብዙ እርምጃዎች ራቅ አለና በመድረኩ አሻግሮ በቀኝ በኩል በገቡበት አቅጣጫ ተቃራኒ የሚገኘውን ግድግዳ ተመለከተው። በመተላለፊያው አናት ላይ አንድ ምልክት ተለጥፏል። በዚህ በኩል የሚከተሉትን ያገኛሉ። ገዳማት፣ የቤተ ክርስቲያኑ አስተዳደር ጽሕፈት ቤት፣ የኮሌጅ አዳራሽ፣ ሙዚየም፣ የሥጋ ወደሙ መቀበያ ክፍል፣ የቅዱስ ፌዝ የጸሎት ቤት፣ የመሰብሰቢያ አዳራሽ። ላንግደንና ሶፊ ፈጠን ብለው ምልክቱን እንዳለፉ የተወሰኑ አካባቢዎች በእድሳት ምክንያት ዝግ መሆናቸውን ከይቅርታ ጋር የሚገልጸውን ማስታወቂያ ተመለከቱ። ብዙም ሳይርቁ በረጃጅም ግድግዳዎች የታጠረ ክፍት ጣሪያ ያለው መስክ አገኙ። የጠዋቱ ዝናብ በክፍቱ ጣሪያ አድርጎ ቁልቁል እየወረደ ነው። ከበላያቸው አንድ የሆነ ሰው በጠርሙስ አፍ መሃል ሲተነፍስ የሚያሰማው አይነት ድምፅ ተሰማቸው።
ላንግደን መስኩን ባጠሩት ግርግዳዎች መካከል ሲያልፍ ድንገት በተዘጉ ስፍራዎች ውስጥ ሲጓዝ የሚሰማው አይነት የመረበሽ ስሜት መልሶ መጣበት። እነዚህ ስፍራዎች መተላለፊያ በረንዳዎች ተብለው ነው የሚጠሩት። ላንግደን የእነዚህ ስፍራዎች የእንግሊዝኛ መጠሪያ በላቲን የተዘጉ ስፍራዎች ፍርሃት የሚል ትርጓሜ ካለው ቃል ጋር ግንኙነት እንዳለው አሰበ። አእምሮን ሰብስቦ ትኩረቱን ወደ ዋሻው መጨረሻ ላይ እያደረገ ወደ መሰብሰቢያው አዳራሽ የሚወስደውን ምልክት ተከተለ። ዝናቡ እየወረደ ነው። መተላለፊያዎቹ በዝናብ ከመራሳቸው በተጨማሪ ይቀዘቅዛሉ። መተላለፊያው ብርሃን የሚያገኘው በጣሪያው ላይ ባለው ክፍተት ብቻ ነው። ሌሎች ጥንዶች ከእነርሱ በተቃራኒ አቅጣጫ ከዝናቡ ለማምለጥ በፍጥነት አልፏቸው ሄዱ። አሁን መተላለፊያዎቹ ባዷቸውን የቀሩ ይመስላሉ። ይህ ክፍል በንፋሱና በዝናቡ ምክንያት በገዳም ውስጥ ከሚገኙት ስፍራዎች ሁሉ የማይስብ መሆኑ በግልጽ ይታያል። ከምስራቃዊው መተላለፊያ 40 ያርዶች ዝቅ ብሎ በግራ በኩል አንድ ባለ ቅስት በር ወደ አንዱ ያደራጁ መተላለፊያ አስገባቸው። የሚፈልጉት መግቢያ ይህ ቢሆንም ከፊት ለፊት ካለው ማገጃ በላይ አንድ መልእክት ሰፍሯል። በእድሳት ምክንያት የሚከተሉት ክፍሎች ተዘግተዋል። የሥጋ ወደሙ መቀበያ፣ የቅዱስ ፌዝ ጸሎት ቤት፣ የመሰብሰቢያ አዳራሽ። ከማገጃው ባሻገር የሚገኘው ረጅም ኦና ኮሪደር በግንባታ መሣሪያዎችና አልባሳት ተሞልቷል። ላንግደን ከማገጃው ወዲያ በግራና በቀኝ ጎን የሥጋ ወደሙ መቀበያውን ክፍልና የቅዱስ ፌዝ ጸሎት ቤትን መግቢያዎች ተመለከታቸው። የመሰብሰቢያ አዳራሹ በር ግን ራቅ ብሎ በመተላለፊያው ጥግ ላይ ነው የሚገኘው። በርቀት የአዳራሹ ግዙፍ የእንጨት በር እንደ ተከፈተ ይታየዋል። ሰፊው ባለ ስምንት ጎን ቅርጽ የውስጥ ግድግዳ ወደ ኮሌጁ መናፈሻ በሚያሳዩት ትላልቅ መስኮች በሚገባው ግራጫማ የተፈጥሮ ብርሃን ፈክቷል። በመሰብሰቢያ አዳራሹ አቋርጣችሁ በደቡባዊ በር ውጡና ወደ ሕዝብ መናፈሻው ግቡ። አሁን የወጣነው በምስራቃዊ መተላለፊያ ነው አለ ላንግደን። ስለዚህ ወደ መናፈሻው የሚወስደው ደቡባዊ መውጫ በዛ አቅጣጫ በቀኝ በኩል ነው የሚገኘው ማለት ነው። ሶፊ ማገጃውን ተሻግራ ወደፊት ተራመደች። በጨለማው ኮሪደር ላይ እየፈጠኑ ሲያልፉ የንፋሱና የዝናቡ ድምፅ ከኋላቸው ቀረ። የመሰብሰቢያ አዳራሹ በውስጡ የሚደረጉትን የፓርላማ ስብሰባዎች ደህንነት ለመጠበቅ ሲባል ከረጅሙ መተላለፊያ ጫፍ ተነጥሎ የቆመ አካል ይመስላል። ወደፊት እንደቀረቡ ግዙፍ ይመስላል አለች ሶፊ። ላንግደን ይህ ክፍል ምን ያህል ትልቅ እንደሆነ ዘንግቶት ነበረ። ከመግቢያ ውጪ ሆኖ እንኳን ከሰፊ ወለል ባሻገር የስምንት ፎቅ ያህል ከፍታ ያላቸው መስኮቶች ይታዩታል። በእርግጠኝነት ከዚህ ሆነው መናፈሻውን በግልጽ መመልከት ይችላሉ። መግቢያውን ደጃፍ እንዳቋረጡ ሁለቱም ተጨናበሱ። ከመተላለፊያው ጋር ሲነጻጸር ይህ የመሰብሰቢያ አዳራሽ ብርሃን የሚዘንብበት ይመስላል። ክፍል ውስጥ 10 ጫማ ያህል ገብተው ወደ ደቡባዊ ግድግዳ ሲመለከቱ የሚፈልጉት በር በዚያ አቅጣጫ እንደማይገኝ ተገነዘቡ። ከግዙፉ የግድግዳው ጫፍ ላይ ቆመዋል። ከጀርባቸው የተሰማው የበር መንሲያጠጥ ድምፅ ፊታቸውን እንዲያዞሩ አስገድዳቸው። በሩ ተዘጋና እጀታው ዞሮ በቦታው ተመለሰ። ከበሩ ጀርባ ብቻውን ቆመ የነበረው ሰው ረጋ ብሎ አነስተኛውን ሪቮልቨር ሽጉጥ አነጣጠረባቸው። ወፍራሙ ሽማግሌ በሁለት የአልሙኒየም ምርኩዞች ተመርኩዟል። ላንግደን በሕልሙ ያለ መሰለው። ሰውየው ሌይቲቢንግ ነበረ። ክህደት። ሰር ሌይቲቢንግ በሜዱላ ሪቮልቨር ሽጉጥ አፈሙዝ አሻግሮ ሮበርት ላንግደንና ሶፊ ነቨን ሲመለከታቸው የጸጸት ስሜት ተሰማው። ጓደኞቼ አለ፣ የተቻለኝን ሁሉ ስጥር ነበር። ይሁን እንጂ አሻፈረኝ ባይነታችሁ አሁን በአስቸጋሪ ሁኔታ ውስጥ ከቶኛል።
በዞቪና በላንግደን ፊቶች ላይ የድንጋጤና የክህደት ስሜት ይታያል። ነገር ግን ሶስቱ የተገናኙበትን የክስተት ሰንሰለት እንደሚረዱት እርግጠኛ ነው። ለሁለታችሁም ብዙ የምነግራችሁ ነገር አለኝ። እስካሁን ያልተረዳችሁት ብዙ ነበር። እባካችሁ መኑኝ፣ አለ ቲቢንግ። እናንተን በዚህ ጉዳይ ውስጥ ለማስገባት ሐሳብ አልነበረኝም። እናንተ ናችሁ ቤቴ ድረስ የመጣችሁት። እናንተ ናችሁ ፈልጋችሁ ያገኛችሁን። ልይ ላንግደን እንደምንም ብሎ ቃሉን አወጣው። ምን እያደረክ ነው? ሁላችንም ችግር ውስጥ እንዳለን ተሰምቶን ነበር። እዚህ ድረስ የመጣ ነው ልረዳህ ነበር። ለዚያ እንደመጣችሁ አምናለሁ፣ አለ። ብዙ የምንነጋገራቸው ነገሮች አሉ። ላንግደንና ሶፊ አይኖቻቸውን ከፊት ለፊታቸው ከተደገነው አፈሙዝ ላይ ማንሳት የሚችሉ አይመስሉም። ትኩረታችሁን በሙሉ ለመሳብ ብዬ ነው እንዲህ ያደረግኩት፣ አለ ቲቢንግ። ልጎዳችሁ ብፈልግ ኖሮ እስካሁን ሞታችሁ ነበር። ትናንት ምሽት በራፌን አልፋችሁ ወደ ቤት ስትገቡ ሕይወታችሁን ለማትረፍ የተቻለኝን ሁሉ አድርጌያለሁ። እኔ እጅግ የተከበርኩና ሳንግሪያሉን የካዱትን ብቻ ለመሰዋት ራሴን ያዘጋጀው ሰው ነኝ። ስለ ምን እያወራ ነው? አለ ላንግደን። ሳንግሪያሉን የካዱትን አንድ ከባድ እውነት አውቄያለሁ፣ አለ ቲቢንግ እያቃሰተ። የሳንግሪያል እውነታውን መቼም ይፋ ላለማውጣት እንደወሰናችሁ ተረድቻለሁ። ለዛም ነው ሚሊኒየሙ ምንም ነገር ሳይከሰትበት ያለፈው። ለዛም ነው ወደ መጨረሻዎቹ ቀናት ስንገባ አንዳች ነገር ያልተከሰተው። ላንግደን ምላሽ ለመስጠት ትንፋሹን ሰበሰበ። የገዳሙ ህቡ ማኅበር ሲል ቀጠለ ቲቢንግ፣ እውነቱን እንዲያካፍል የተከበረ ኃላፊነት ተሰጥቶት ነበር። የመጨረሻው ቀን እንደተቃረበ የሳንግሪያልን ሰነዶች ይፋ እንዲያደርግ አደራ ተሰጥቶት ነበር። ለዘመናት ያህል ዳቬንቺን፣ ቦቲቼሊንና ኒውተንን የመሳሰሉ ሰዎች አደራቸውን ለመወጣትና ሰነዶቹን ለመጠበቅ እጅግ ብዙ አደጋ ተጋፍጦ ኖሯል። እናም አሁን እውነቱ የሚወጣበት ቅጽበት ሲደርስ ጃክሶን ሐሳባቸውን ለወጡ። በክርስትና ታሪክ ውስጥ እጅግ ትልቅ የሆነውን የከበረ ኃላፊነት የተሸከሙት ሰው ኃላፊነታቸውን ዘነጉት። ጊዜው አሁን እንዳሉን ወሰኑ። ቲቢንግ ሶፊን ተመለከታት። ቅድስቷን ጽዋ አዋርደዋታል። የገዳሙን ማኅበር አዋርደዋል። ይህን ቅጽበት ለማየት መሥዋዕት የሆኑትን ትውልዶች በሙሉ አዋርደዋቸዋል። አንተስ? አለች ሶፊ ቀና ብላ ቁጣ በተቀላቀለባቸው አረንጓዴ ዐይኖቿ ዐይኖቹን ሰርስራ እየገባች። ለአያቴ ሞት ተጠያቂው አንተ ነህ። ቲቢንግ በስላቅ አስተያየት ተመለከታት። አያትሽና ግብረ አበሮቻቸው ቅዱሱን ጽዋ የካዱ ሰዎች ናቸው። ሶፊ በውስጧ ቁጣ ሲቀጣጠል ተሰማት። የዋሸኝ ነው። የቲቢንግ ድምፅ ማቆሚያ የለውም። አያትሽ ለቤተ ክርስቲያኑ ታገዥ ሆኗል። እውነቱን እንዳያወጡ የተጫኗቸው እነሱ እንደሆኑ ግልጽ ነው። ሶፊ በመከፋት ራሷን ነቀነቀች። አያቴ የቤተ ክርስቲያኗን ተጽዕኖ አልነበረበትም። ቲቢንግ ቀዝቃዛ ሳቅ ሳቀ። የእኔ ውድ ቤተ ክርስቲያኗ ገመኗን የሚያጋልጡ ሰዎችን በመጫን የ2000 ዓመታት ታሪክ አላት። ከቆስጠንጢኖስ ዘመን አንስቶ ቤተ ክርስቲያኗ የመግደላዊት ማርያምና የኢየሱስን እውነታ ለመደበቅ ተሳክቶላታል። አሁን ደግሞ በድጋሚ ዓለምን በጨለማ ውስጥ ለማስቀመጥ የተጠቀመችበትን ዘዴ ስንመለከት ሊደንቀን አይገባም። ቤተ ክርስቲያኗ ከአሁን ወዲያ ኢአማንያንን ለመቅላት የመስቀል ተዋጊዎችን መቅጠር ላይኖርባት ይችላል። ነገር ግን ተጽዕኗቸው ቀላል ሊባል የሚቻል አይደለም። አደገኞች አይደሉም ማለት አይቻልም። የሚቀጥለውን ነጥብ አስረግጦ ለመናገር የፈለገ ይመስል ንግግሩን ቆም አደረገ። ሚስ ነቨ፣ አያትሽ በሕይወት ሳሉ ስለ ቤተሰብሽ አንድ እውነታ ሊነግሩሽ ይፈልጉ ነበር። ሶፊ ደነገጠች። ይህን እንዴት ልታወቅ ቻልክ? እንዴት እንዳወቅኩ መናገሩ ምንም እርባና የለውም። በአሁኑ ሰዓት ማወቅ የሚገባሽ አስፈላጊ ነገር ይህ ነው። በረጅም ውስጥ ተነፈሰ። እናትሽ፣ አባትሽ፣ ሴት አያትሽና ወንድምሽ በአደጋ አይደለም የሞቱት። ቃላቶቹ ጉሮሮዋ ላይ ተሰንቅረው ቀሩ።
ላንግደን ራሱን ወዘወዘ። ምን ይያልክ ነው ሮበርት? የተናገርኩት ግልጽ ነው። ሁሉም ነገር ግልጽ ነው። ታሪክ ራሱን ይደግማል። ቤተክርስቲያኗ ሳንግሪያልን ጸጥ ለማሰኘት የቅጣት እርምጃ ግድያ ነው። የመጨረሻው ቀን መቃረቡ ግልጽ ስለነበር የታላቁን አለቃ ወዳጆች መግደል አንድ መልእክት ለማስተላለፍ የታቀደ ነበር። እናንተም ዝም ካላችሁ የእሳት ራት ትሆናላችሁ። በመኪና አደጋ ነው የሞቱት በማለት ሶፊ ተንተባተበች። የልጅነት ሥቃ መልሶ እየወረራት በአደጋ ነው የሞቱት። እሱ ንጽሕናሽ እንዳይጎርፍ ለመከላከል የተፈጠረ ታሪክ ነው አለ ቲቢንግ። ቀሪዎቹን ሁለት የቤተሰብ አባላት የገዳሙ ማኅበር ታላቁ አለቃና ብቸኛ የልጅ ልጃቸውን ቤተ ክርስቲያኗ ወንድማማችነቱን ለመቆጣጠር እንዲወጥመድ ተጠቅማባቸዋለች። ያለፉትን ጥቂት ዓመታት አያትሽ ከቤተ ክርስቲያኗ በሚደርስባቸው ዛቻ ብቻ በሰቀቀን እንዳሳለፉት መናገር ይቻላል። የሳንግሪያልን ምስጢር የሚያወጡ ከሆነ ጥንት ከገዳሙ ማኅበር የተቀበሉትን ቃል ኪዳን መጠበቅ የማይችሉ ከሆነም አንቺን በመግደል እንደሚበቀሏቸው ማስፈራሪያ ይደርስባቸው ነበር ሌይ በማለት ላንግደን ለመከራከር አፉን ከፈተ። በግልጽ መበሳጨቱ ያስታውቃል። ቤተ ክርስቲያኗ እነዚህ ግድያዎች እንደፈጸመችም ሆነ የገዳሙ ማኅበር ዝም ለማሰኘት ጫኗ እንዳሳደረች የሚያሳይ ምንም ማስረጃ የለም። ማስረጃ ሲል ቲቢንግ መልሶ ጮኸ። የገዳሙ ማኅበር ጫና ደርሶበት እንደሆነ ለማወቅ ማስረጃ ትፈልጋለህ? አዲሱ ሚኒሊየም በተቃረበ ጊዜ የዓለም ሕዝብ ደንቆሮ ሆኖ መቆየቱ በቂ ማስረጃ ሊሆን አይችልም? በቲቢንግ ድምፅ መስተጋባት ውስጥ ሶፊ ሌላ ድምፅ ሰማች። ሶፊ፣ ስለ ቤተሰብሽ ስላላወቅሽ ላሳውቅሽ ይገባል። እየተንቀጠቀጠች እንደሆነች አወቀች። አያቷ ሊነግሯት የነበረው እውነታ ይህ ይሆን? ቤተሰቦቿ ተገድለው እንደሆነ የሞቱት ሊነግሯት ነበረ ማለት ነው? ቤተሰቧን ስለ ጨረሰባት የመኪና አደጋ ምን የምታውቀው ነገር አለ? አእምሯ ውስጥ ያለው ስዕል ብቻ ነው ማስረጃዋ። በየጋዜጣው የወጡት ታሪኮች እንኳን ግልጽ አይደሉም። አደጋ፣ ታሪክ፣ በድንገት አያቷ እንዴት ይከላከሉላት እንደነበር፣ ልጅ ሳለች ብቻዋን እንዳትሆን እንዴት ሲጠብቋት እንደነበር ብልጭ ብሎ ታያት። በዕድሜ ከፍ ብላ ዩኒቨርሲቲ በገባች ጊዜ እንኳን አያቷ ይከታተሏት እንደነበር ይሰማት ነበረ። በሕይወቷ ሙሉ ሲከታተሏት የኖሩት የጽዮን ጽላት ጽዋ እቡ አባላት ይኖሩ ይሆን? በሌላ ወገን ተጽዕኖ እንደተደረገባቸው ስላወክ ግድልካቸው አለ ላንግደን ባለማመን ቲቢንግን እየተመለከተው። ቃታውን እኔ አልሳብኩትም አለ ቲቢንግ። ሶኒየር ከዓመታት በፊት ቤተ ክርስቲያኗ ቤተሰባቸውን በነጠቃቸው ጊዜ ነው የሞቱት። በውሳኔያቸው ተፈትነው ነበር። አሁን ከዚህ ሕመምና ውዱን ኃላፊነታቸውን ባለመወጣታቸው ከደረሰባቸው የአፍረት ስሜት ተገላግሏል። እስኪ ያሉትን ምርጫዎች መዝኗቸው። አንድ የሆነ ነገር መደረግ ነበረበት። ዓለም ለዘላለሙ እውነታውን ሳያውቅ መኖር አለበት። ቤተ ክርስቲያኗ ውሸቶችን በሙሉ በታሪክ መጻሕፍቶች ውስጥ ቀብራ ለዘላለሙ መኖር ይገባታል። ቤተ ክርስቲያኗ በግድያ በማሰቃየት ተጽዕኖዋን እንድታሳርፍ ሊፈቀድላት ይገባታል። በፍጹም አንድ ነገር መደረግ ነበረበት። አሁን ሶኒየር በስህተት ያቆሙትን ነገር ልንቀጥለው ይገባል። ንግግሩን ቆም አደረገ። አብረን ሦስታችንም። ሶፊ ተገረመች። እንዴት ይረዱኛል ብለህ አሰብክ? ምክንያቱም የኔ ውድ የገዳሙ ማኅበር ሰነዶቹን ይፋ ያላደረገው በአንቺ ምክንያት ስለሆነ ነዋ። አያትሽ ቤተ ክርስቲያኗን እንዳይገድሏት ያገዳቸው የአንቺ ፍቅር ነው። የቤተሰባቸው ቀሪ ሀብት ምንም እንዳትሆንባቸው በመፍራት ተሰናክለው ቀሩ። አንቺ ስላገድሻቸው፣ እጃቸውን ስላሰርሻቸው፣ ወዲያ ስለገፋሻቸው እውነቱን ሊነግሩሽ አልቻሉም። አሁን እውነታውን ለዓለም ይፋ የማውጣት ኃላፊነት አለብሽ። ለአያትሽ ስትይ ልታደርግ ይገባል። ሮበርት ላንግደን መታገስ አልቻለም። አእምሮ ውስጥ ከሚመላለሱት ጥያቄዎች ባሻገር ሶፊን በሕይወት ከዚህ ማውጣት የመቻሉ ነገር እያስጨነቀው ነው። ቀደም ብሎ ቲቢንግን በዚህ ጉዳይ ውስጥ በማስገባቱ
ሲሰማ የነበረው የጸጸት ስሜት አሁን ለሶፊ ዞሯል። ወደ ቪሌት ቤተ መንግሥት እንድትሄድ ያደረግኳት እኔ ነኝ ተጠያቂው። ላንግደን ለኤቲቢንግ በዚህ አዳራሽ ውስጥ ይገድለናል ብሎ ባያስብም ከዚህ በፊት በሞቱት ሰዎች ውስጥ እጁ እንዳለበት እርግጠኛ ነው። በዚህ በወፍራም ግድግዳ በተከለለ አዳራሽ ውስጥ የሚደረግ ተኩስ ወጥቶ እንደማይሰማ ፍራቻ አለው። በተለይ ደግሞ በዚህ የዝናብ ወቅት ላይሰማ ይችላል። በዚያ ላይ ጥፋቱን አምኗል። ላንግደን የምትንቀጠቀጥ የምትመስለውን ሶፊን ተመለከታት። ቤተ ክርስቲያኗ የሶፊን ቤተሰቦች የጨረሰቻቸው በቦን ድርጅት ጸጥ ለማሰኘት ነው። ዘመናዊ ቤተ ክርስቲያናት ሰዎችን እንደማይገድሉ ተሰማው። አንድ የሆነ የተደበቀ ነገር መኖር አለበት። ሶፊን ተዋት አለ ላንግደን ወደ ላይ አፍጥጦ እየተመለከተ። እኔና አንተ ብቻችን መነጋገር እንችላለን። ቲቢንግ ያልተለመደ ሳቅ አሰማ። እንደዚህ አይነቱን ነገር ማመን የምችል አይመስለኝም። ቢሆንም ይህን ላደርግ እችላለሁ አለና በምርኩዞቹ ተስተካክሎ እየቆመ ሽጉጡን ወደ ሶፊ ደግኖ የማዕዘን ድንጋዩን ከኪሱ አወጣው። ከዚያም ትንሽ እንደ መንገዳገድ ብሎ ለላንግደን ዘረጋለት። የመታመን የምልክት እንዲሆን ነው ሮበርት። ሮበርት በድንጋጤ መንቀሳቀስ አቃተው። ሌይ የማዕዘን ድንጋዩን መልሶ ሊሰጠው ነው። እንካ አለ ቲቢንግ የተንከረፈፈ እጁን ወደ ላንግደን እየዘረጋ። ላንግደን ቲቢንግ ድንጋዩ መልሶ ሊሰጥ የቻለበት አንድ ብቸኛ ምክንያት እንዳለ አሰበ። ከፍተዋል? ካርታውን አውጥተዋል? ቲቢንግ ራሱን ባለመስማማት ነቀነቀ። ሮበርት፣ የማዕዘን ድንጋዩን ሚስጥር ፈትቼው ቢሆን ኖሮ እናንተን ጣልቃ ሳላስገባ ቅድስቷን ጽዋ ፍለጋ ራሴ ብሄድኩ ነበር። ነገር ግን እንደዚህ አይደለም። መልሱን አላገኘሁትም። ይህንንም ነፃውኛ አምናለሁ። እውነተኛ አርበኛ በመቅደሱ ጽዋ ፊት አይዋሽም። ከፊት ለፊት የተዘረጉትን ምልክቶች ማክበር እንዳለበት ያውቃል። ወደ ገዳሙ ስትገቡ በተመለከትኳችሁ ጊዜ ገብቶኝ ነበር። እዚህ የመጣችሁት ለአንድ ምክንያት ነው፣ ለእርዳታ። እዚህ ቅንጣት ታክል ክብር የማግኘት ፍላጎት የለኝም። ከክብር የበለጠ ቅድሚያ የምሰጠው ታላቅ ነገር አለ፣ እውነታ። የሰው ዘር በሙሉ ያን እውነታ የማወቅ መብት አለው። ቅድስቷ ጽዋ ይፋ ለመውጣት እየለመነችን ነው። የግድ አብረን መስራት አለብን። ቲቢንግ እንዲተባበሩና እንዲያምኑት እየለመናቸው ቢሆንም ላንግደን ወደፊት ራመድ ብሎ ቀዝቃዛውን የእብነ በረድ ሲሊንደር በተቀበለው ጊዜ ሽጉጡን በሶፊ ላይ እንዳነጣጠረው ነበረ። ላንግደን ዋንጫውን ተቀብሎ ወደ ኋላ ሲመለስ በውስጡ ያለው ኮምጣጤ ተንቦጫቦጨ። መቁጠሪያዎቹ እንደ ተዘበራረቁ ናቸው። የማዕዘን ድንጋዩም እንደ ተቆለፈ ነው። ላንግደን ዐይኖቹን ወደ ቲቢንግ ወረወራቸው። አሁን እዚህ እንደማላደቀው በምን እርግጠኛ መሆን ትችላለህ? ቲቢንግ አስፈሪ ሳቅ አሰማ። ቤተ ክርስቲያን ውስጥ ሳለን እንደምትሰብረው ስትዝት ፉከራ ከንቱ መሆኑን ማወቅ ነበረብኝ። ሮበርት ላንግደን በፍጹም የማዕዘን ድንጋዩን አይሰብረውም። አንተ የታሪክ ተመራማሪ ነህ ሮበርት። በእጅ አስኪ 2000 ዓመታት ታሪክ ቁልፍ ነው። የሳንግሪያልም ሚስጥር የሚፈታ ውድ ቁልፍ። የድንጋዩን ሚስጥር ለመጠበቅ የተሰዉት ሰዎች ነብስ ስትጮ ይሰማሃል። አንተ ብትሆን ታሰቃያቸው ነበር? በፍጹም አንተ ነፃ ነበር የምታወጣቸው። በሕይወት ከምታደንቃቸው ሰዎች ከዳቪንቺ፣ ከቦቲቼሊ፣ ከኒውተን ተርታ በክብር ትቀመጣለህ። እነሱ አሁን አንተ ያገኘውን እድል ቢያገኙ እጅግ በሐሴት ይሞሉ ነበር። በድንጋዩ አካላት ነፃ ወጡን እያሉ እየጮሁ ነው። ጊዜው ደርሷል። ዕጣ ፈንታችን እዚህ እንድንደርስ መርቶናል። ልረዳ አልችልም ሌይ። ይህ ዕቃ እንዴት እንደሚከፈት አላውቅም። የኒውተንን ሐውልት አንድ ጊዜ ብቻ ነው ያየሁት። የይለፍ ቃሉን ባውቀው እንኳን። ላንግደን ብዙ ያወራ ስለመሰለው ጸጥ አለ። አትነግረኝም? በማለት ቲቢንግ አቃሰተ። ምን ያህል ውለታዬ እንዳለብህ የቤተ መንግሥቱን ደጃፍ በረገጣችሁ ጊዜ እኔና ሬሚ ብናስራችሁ ኖሮ ሥራ የበለጠ የቀለለ ይሆን ነበር። እኔ ግን የተከበረ ነገር በማድረግ ሁሉንም ነገር አደጋ ላይ ጣልኩት። ይህን የተከበረው ነገር ሲል ጠየቀ ላንግደን ሽጉጡን እየተመለከተ። ይህ በሶኔር ስህተት የመጣ ነው
አለ ቲቢንግ። እርሳቸው ከነ ግብረ አበሮቻቸው ችግር ባይፈጥሩ ኖሮ እውነቱን ባገኘሁት ነበር። ታላቁ ጠቢብ እኔን ለማታለል ያን ያለ ርቀት እንደሚጓዙና የማዕዘን ድንጋዩ በአንዲት የልጅ ልጃቸው እጅ እንዲገባ እንደሚያደርጉ እንዴት ልጠርጥር? ሶፊን በንቀት ተመለከታት። አንዲት ተራ የምልክት ፈቺና ለዚህ የማትመጥን ሴት ይህንን እውቀት እንድትይዝ በስህተት ተመረጠች። ቲቢንግ ዐይኖቹን መልሶ ላንግደን ላይ አሳረፋቸው። እንደ መታደሉ ነው ግን የአንተ ጣልቃ ገብነት ለእኔ ጠቅመኝ። ምንም እንኳን የማዕዘን ድንጋዩን ለዘላለሙ ተቀብሮ የቆየ ቢሆንም አንተ ከተቀበረበት ቆፍረ በማውጣት ቤቴ ድረስ ይዘል ይመጣ። ወዴት መሮጥ እችል ነበር ሲል አስበ ላንግደን። በቅዱስ ጽዋው ፍለጋ ላይ ተሰማሩ የታሪክ ተመራማሪዎች እጅግ ጥቂት ናቸው። እኔና ቲቢንግ ደግሞ አንድ የጋራ ታሪክ አለን። ቲቢንግ አሁን በታላቅነቱ የኮራ ይመስላል። ሶኒየር ከመሞታቸው በፊት ቁልፍ መረጃ እንዳያስክ ገብቶኝ ነበር። ግን የያዝከው መረጃ ራሱን የማዕዘን ድንጋዩን ይሁን ወይንም የሚገኝበትን አድራሻ አላወቅኩም ነበር። ይሁን እንጂ ፖሊሶች እንደሚከታተሉ ሳውቅ ወደ እኔ እንደምትመጣ ጠረጠርኩ። ላንግደን አፈጠጠ። ባልመጣ ኖሮስ? የእርዳታ እጄን ልዘረጋላችሁ አቅጄ ነበር። በአንድም ይሁን በሌላ መንገድ የማዕዘን ድንጋዩ ወደ ቪሌት ቤተ መንግሥት መምጣቱ አይቀርም። የማዕዘን ድንጋዩን በተዘረጉት እጆቼ ላይ ማስቀመጣችሁ ግምቴ ትክክል መሆኑን ያረጋግጣል። ምን? ሲል ጮኸ ላንግደን። ሲላስ የቪሌትን ሕንፃ ሰብሮ በመግባት የማዕዘን ድንጋዩን ከሰረቃችሁት በኋላ ሳይጎዳችሁ በመልቀቅ እኔን ከጥርጣሬ ነፃ ለማድረግ ታስቦ ነበር። ይሁን እንጂ የሶኔር ኮዶች ሚስጥራዊ መሆናቸውን በመገንዘቤ ሁለታችሁንም ለጥቂት ጊዜ ያህል በወጥመዴ ውስጥ ላቆያችሁ ወሰንኩ። አንዴ ብቻ የመቀጠል እንደምችል ካወቅኩ በኋላ ሲላስ የማዕዘን ድንጋዩ እንዲሰርቅ ማድረግ እችል ነበር። ወይ ጸሎት የሚደርስበት ቤተ ክርስቲያን! አለች ሶፊ በተዳከመ ድምፅ።